ይህ ጋይስ ባሲኒ ዛሬን በድጋሚ መቻለሁ። በዛሬ ቪዲዮ ደግሞ የመጣሁት ለየት ባለ መልኩ እንደሌላው ያው ይህም የኦንላይን ስራ የተገናኘ ስለሆነም ያው እናንተም ትጠቀሙበታላችሁ ብዬ ተስፋ አረጋለሁ። እንግዲህ ዛሬ የመጣሁት የዩቱብ ቻናል መግዛት የምትፈልጉ ሰዎች ካላችሁ ኮንታክት ልታደርጉ ትችላላችሁ ማለት ነው። እንዲሁም ደግሞ አሁን የሚሸጡ ቻናልም ሪቪው ማድረግላችሁ ይሆናል፣ ምን አይነት ቻናል እንደሆነ ማለት ነው። እና ከዚህ በፊት ሞኔታይዝ ሆነልኝ ብዬ ቴሌግራም ሶስተኛው ዩቱብ ቻናል ሞኔታይዝ ሆነ ብዬ ነበር እዚህ ጋር ሳይቼ ነበር። እና እሱን ቻናል ነው አሁን እንግዲህ ልሸጠው የፈለግኩት ማለት ነው። እና መግዛት የምትፈልጉ ሰዎች ካላችሁ ይህንን ቻናል መግዛት ትችላላችሁ ማለት ነው። እንደምታዩት 3334 ሰብስክራይብ አለው አሁን ባለው ሰዓት ማለት ነው። ስለሆነ እንግዲህ ሞኔታይዝ ሆኗል፣ ገንዘብ መስራት ጀምሯል። እንዲሁም በውስጡ ደግሞ $10 አለው። ያም ደግሞ ቬሪፋይ ለማድሰንሳችሁን ፒን ለማስላክ እና ገንዘብ ቶሎ እንድትሰሩ ይረዳችኋል ማለት ነው። ምክንያቱም ዜሮ አድሰንስ ፒን የሚልከው በፖስታችሁ $10 ሲሞላላችሁ ነው ማለት ነው። ስለሆነ $10 በውስጡ ስላለው ቶሎ ቬሪፋይ ማድረግ ትችላላችሁ። ውስጡ ያለውንም ሙሉንም ማሳያችሁ ይሆናል ማለት ነው። እንግዲህ የዩቱብ ቻናል ስሙ ባስፈን ነው፣ እንደምታዩት ባስፈን ይላል። እንዲሁም ደግሞ አናላይቲክስ ላይ እንግባና እስቲ ደግሞ ያለውንም አብረን የምናየው ይሆናል። ያው እንግዲህ እንደምታዩት በጣም ከዚህ ቻናል ላይ መጠቀም ከጀመርኩ በጣም ቆይቻለሁ። አንዳንድ አልፎ አልፎ ነው ቪዲዮ የምለቅበት፣ ለዛ ነው ተመልካችም የሞተ። በፊት የመዝሙር ቻናል ነበረ፣ የኦርቶዶክስ መዝሙር ቻናል ነበረ። ከዛም በኋላ እኔ ወደ ሜክ መኒ አዙሬው ነው ሞኔታይዝ አልሆንም አለ ሪዩዝድ ኮንቴንት እያለ ስላስቸገረ ምን አድርጌዋለሁ ማለት ነው፣ ቪዲዮቹን እንዳለ አጥፍቼ የራሴን ቪዲዮ ነው የለቀኩበት። በጣም ብዙ ሺህ ተመልካች ነበረው በሰዓቱ ማለት ነው። ነገር ግን ያ ተመልካች ለእኔ ምንም አልጠቀመኝ፣ ምክንያቱም ሞኔታይዝ ስላልሆነ ቪዲዮን እንዳለ አጥፍቼው ሜክ መኒ የራሴን ኮንቴንት ለቅቄበት ሞኔታይዝ ሆኗል ማለት ነው። በፊት የራሴ ኮንቴንት አልነበረም። ኤኒዌይስ እንግዲህ እንደምታዩት ይህን ያህል ይሄ ይመስላል። በ24 ሰዓት እንግዲህ የታየው ይሄ ነው። እናንተ መስራት ከጀመራችሁ ብዙ ገንዘብ ሰሩበታላችሁ ማለት ነው። እሺ ሪቬኑ የሚላለ ሪቬኑ የሚለው ላይ እንገባለን፣ ምን ያህል ገንዘብ እንደተሰራ ለማየት ማለት ነው። ያው ሪቬኑ ላይ ከሄደን በኋላ ወደታች ዝቅ ስትሉ ጁን ይላል። ጁን ላይ $1 ነው የሰራው፣ ጁላይ $2፣ የአሁኑ ወር ላይ ደግሞ $7.80 ሰርቷ ማለት ነው። ያው አክቲቪቲ ላይ ከስንት አንዴ ነው አልፎ አልፎ እዚህ ላይ የመጣው ፖስት ማድረጉ እና ተመልካቹም የሞተ ያህል ነው ማለት ስለሆነ ይህንን ይመስላል ማለት ነው። ወደ አድሰንስ ደግሞ ስንሄድ አድሰንስ ላይ €4 ወይ ደግሞ 4.50 ወይም ወደዚህ የሚገመት ዶላር አለው ማለት ነው። ኮንቨርት ሲደረግ ወደዛ ነው የሚሆነው እና €4 አለው ማለት ነው። ስለሆነ ስንትስ ነው? €10 ወይ ደግሞ €9 አካባቢ ሲሆን ፒን ይልክላቸዋል ማለት ነው። እንግዲህ አራቷ የመቼ ሆነች? ያለፈው ወር ነው ይሄ አንድ የጁን እና የጁላይ $1.58 እና $2.60 የምትሏ ተደምራ ነው እንግዲህ እዚህ ላይ የገባችሁ ማለት ነው። የዚህ ወር ደግሞ አሁን የኦገስት ደግሞ አሁን ሪከርድ ማድረገው ኦገስት ላይ ሆኜ ነው። ስለሆነ 7.80 ያለ ይሄ ደግሞ ልክ ወሩን ጠብቆ ማለት ነው ወደዚህ ሲተላለፍ ከዚህ ጋር ይቀላቀላል። ስለሆነ አንድ ላይ 11 ይሆናል ማለት ነው። ወይም ደግሞ ላይፍ ታይም አድርጌም ላሳያችሁ ይሄንን። ያው ላይፍ ታይም ላይ ሳረገው ወደ ላይ ስንሄድ ያው እንደምታዩት አጠቃላይ ድምሩ ማለት ነው ይሄ ቻና ከተከፈተ ጀምሮ ያለው የተሰራው ማለትም ደግሞ ከላይ እኚህ ሶስቱ አንድ ላይ ተደምረው $1.58 $2.60 $7.80 አንድ ላይ ተደምሮ $11.98 ተሰርቶበታል ማለት ነው። ስለሆነ ሰባቱ ሲጨመር ማለት ነው ይሄኛው ሰባቱ $7.80 የኦገስቱ ወደዚህ ሲገባ አሁን በሚመጣው ወር ላይ ወደዚህ ሲገባ ስንት ይሆናል? 11 ነጥብ እዚህ ጋር እንደምታዩ 11.98 ዩሮ ይሆናል ማለት ነው። እና ጋይስ ይህንን ይመስላል ማለት ነው የዩቱብ ቻናሉ። መግዛት የምትፈልጉ ሰዎች ካላችሁ ቻናሉ ልሸጥላችሁ እችላለሁ ማለት ነው። እንግዲህ እንደምታዩት ቻናሉን ስሸጥላችሁ ከፈለጋችሁ በራሳችሁ ኢሜይል ነው ማዞረው። ወደ ራሳችሁ ኢሜይል ሲዞር እዚህ ያለው ገንዘብ ያው እንግዲህ ወደ እናንተ አይዞረላችሁ ማለት ነው። አዲስ አድሰንስ ላይ ለሌላ ሰው አድሰንስ ሲቀየር የግድ ያ አድሰንስ ምን መሆን አለበት ማለት ነው? አዲስ አድሰንስ ነው የምከፍሉት። ምክንያቱም ዩቱብ ቻናሉ ወደ እናንተ ኢሜይል ይዞራል፣ ወደ ብራንድ ቀይሬው ከዛም በኋላ ወደ እናንተ ትራንስፈር፣ ወደ እናንተ ኢሜይል በሰባት ቀን ውስጥ ትራንስፈር ይሆና ማለት ነው። ሲሸጥ እንደዛ ነው። አይ እኔ የምፈልገው ኢሜይሉንም ፓስወርዱንም ሰተኝ ነው ካላችሁ ደግሞ ምንም ይሄ ሳይጠፋው ሙሉ ቻናሉ ማለት ነው ከእና አድሰንሱ ትወስዱታላችሁ። አይ ግን ወደ እኔ ኢሜይል እንዲተላለፍ ነው የምፈልገው ካላችሁ ደግሞ ይሄኛው ቻና ማለት ነው ወደ እናንተ ኢሜይል ሲተላለፍ ቻናሉ ይተላለፋል፣ አድሰንሱ ግን እዚሁ ይቀርና ማለት ነው። እንደሚደረገው አድሰንሱን ቼንጅ ነው ምናል በእናንተ ኢሜይል አድሰንሱ ይቀየራል።
ሲቀየር ግን አርሰንሱ ላይ ያለው ማለት ነው ይሄ ሳንቲም ይጠፋል ማለት ነው። እናንተ ጋር አይመጣም፣ በቃ ዲሊት ነው የሚሆነው። የአርሰንስ አካውንቱ ይሄ ዲሊት ሆኖ በአዲስ በእናንተ አርሰንስ ሲሆነና ሞኔታይዝ ይሆናል ማለት ነው። ይህ ቀላል ነው፣ የተለመደ ነው። ብዙ ሰዎች ሴል ሲያደርጉ ሲሸጡ እንደዛ ነው። ነገር ግን እኔ ኢሜይሉንም ፓስወርድ ነው የምገዛ አንድ ላይ። ኢሜይልና ፓስወርዱን አንድ ላይ መውሰድ ፈልጋለሁ ካላችሁ ደግሞ ልክ እንዳሁኑ መውሰድ ትችላላችሁ። ኢሜይልና ፓስወርዱ ሰርቻችሁ ቱ ስቴፕ ቬሪፊኬሽን ምን እንዳለ ወደ እናንተ ቼንጅ አድርጋችሁ ምን ማድረግ ትችላላችሁ ማለት ነው፣ መጠቀም ትችላላችሁ። መግዛት የምፈልጉ ካላችሁ ኮንታክት ልታደረጉ ትችላላችሁ። የቴሌግራም አድራሻዬን ከስር ይህን ቪዲዮ ከምታዩት ዲስክሪፕሽን ላይ አስቀምጥላቸው ወይ ደግሞ እዚህ ስክሪን ላይ የምታዩትን የቴሌግራም አድራሻ አለ፣ እሱን በእሱ ገብታችሁ ልታናግሩኝ ትችላላችሁ። ይሄ ብቻ አይደለም፣ ገና ብዙ ቻናሎች አሉ። እነሱንም ምን ማድረግ ይሆናል የምሸጥላችሁ ይሆናል ማለት ነው። እንዲሁም ደግሞ ቻናል መሸጥ የምፈልጉ ሰዎች ካላችሁ ፕሊስ ኮንታክት እንድታደረጉ ይፈልጋሉ፣ መግዛት ስለምፈልግ። ምክንያቱም ያው ከገዟችሁ በኋላ መልሼ ስለምሸጠው ማለት ነው። ሞኔታይዝ የሆነ ኦር ደግሞ ሞኔታይዝ ያልሆነም ቻናል ካለ ፒስ ችግር የለውም። ከአንድ ሺህ ሰብስክራይብ ጀምሮ ያለ ቻናል ካለ እገዛለሁ፣ ራሴ ሞኔታይዝ አድርጌው መልሼ ስለምሸጠው ማለት ነው። እና ይህንን ይመስላል የዛሬው ቪዲዮ። አይሆፕ ይጠቅማቸዋል ብዬ ተስፋ አደርጋለሁ። ምክንያቱም በአሁኑ ሰዓት ላይ ሰብስክራይብ ሀይድ ማድረግ አይቻልም። ምክንያቱም አዲስ ቻናል ከፍታችሁ ማለት ነው ያንን ቻናል ለማሳደግ ሀይድ ካላረጋችሁት በጣም ይከብዳል። ፐብሊክ ሆኖ ምንድን ነው የሚደረገው ማለት ነው ሰዎች ሰብስክራይብ የማድረግ አቅማቸው ዝቅ ያለ ነው። ምክንያቱም ሀይድ ሲሆን ግን ያንን ሰዎች አይገምቱም፣ ይህ ቻናል ያን ያል ጀማሪ ነው ምናምን ብለውም ስለማያስቡ ማለት ነው። ኤኒዌይስ ያለውን ነገር እናንተ ታውቃላችሁ። እና የዛሬ ቪዲዮ ይህን ይመስላል። ይህን ቻናል መግዛት የምትፈልጉ ካላችሁ የቪዲዮን የቻናሉ ሊንክም ይህን ቪዲዮ ከምታዩት ስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ገብታችሁ ቼክአውትን ለማድረግ ከፈለጋችሁ ማለት ነው፣ ቻናሉን መገምገም ከፈለጋችሁ ምን አይነት ቻናል ነው የሚለውን ይህን ቪዲዮ ከምታዩት ስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ገብታችሁ ልታዩ ትችላላችሁ ማለት ነው። እና ይህንን ይመስላል። በቀጣይ ቪዲዮ ደግሞ ሌላ አይነት ሞኔታይዝ የሆነ ዩቱብ ቻናል ደግሞ አምጥቼ እሱንም ሪቪው እያደረግን መግዛት የምትፈልጉ ካላችሁ ደግሞ እንደዛው አብረን የምናየው የሆነ ማለት ነው። በቀጣይ ቪዲዮ በሌላ ቲቶሪያል እስከምንገናኝ ወይም ደግሞ ሴሊንግ እስከምንገናኝ ሰላም ለእናንተ ይሁን። ቻው።